ዛሬ እድር እከፍላለሁ። ዛሬ እድርተኞቼን አሳያቸዋለሁ። እድር ለመክፈል የእድር ካርድ ያስፈልገናል እና 260 ብር ያስፈልገናል። አሁን እንጓዝ። Welcome to the Eder Bet. አዚ የእድር ቤቶቹ ዋና ሰዎች ናቸው። ብርና ገንዘብ የሚቀበሉ ሁሉንም ነገር የሚያንቀሳቀሱ አሁን ሂሳቤን እያከፈሉ ነው። እንደምታዩት አሁን እየጻፈልኝ ነው። ዛጋር ኮፍያ ያረጎ ቡኒ ኮፍያ አሁን ይሰጠኛል። ቻው አመሰግናለሁ።